ሰላም ተመልካቾቻችን እንደምን ሰንብታችኋል? ሳምንታዊ የወጣት ሳለው ፕሮግራማችን ተጀምሯል። ዛሬ በወጣት ሳለው ፕሮግራሚ ላይ ወጣት ሳለው ብለው የሚያወሩኝ የ76 አመት መነኩሴ ናቸው። በምን ሙያ ላይ ነበሩ? በወጣትነታቸው ምን ምን ነገሮችን አሳልፈዋል? የሚለውን ራሳቸውን አስተዋውቀው የሚጀምሩ ነው የሚሆነው። አብራችሁን ቆዩ። ስሜ ሙሃይ ዘርፌ መለሰ ባላለሁ። እድሜ 76ኛ አመቴ ነው ያለው። ከዚህ በፊት የነበረው አገልግሎቴ ህሙማን መርዳት ነበረ። እና ፈለገ ህይወት ሆስፒታል ሰርቻለሁ፣ ጅጋ ክሊኒክ ሰርቻለሁ፣ ደብረ ማርቆስ ሆስፒታል 11 አመት ሰርቻለሁ። በአብዛኛው መደበው በኦፕራሲዮን ክፍል ነው። ምክንያቱም ዘኒድ ሃርድ ወርከርስ። እሺ እናቴ፣ እንግዲህ የረዥሙን አመት የወጣትነት ዘመኖን በደንብ እንዲያጫውቱኝ አሁን ያሉት እዚህ ሰዓት መሀል ስለሆነ ወደ ቤት እንሄድና በስርዓት ቁጭ ብለን ያወሩኛል። እሺ እሺ፣ ለእኔም ይመቸኛል። እናንተንም ከሰዓት ውስጥ ከማቃጥላችሁ ረጋ ብለን ያለፈ ታሪኬን ያረኮትን አስተዋጽኦ እነግራችኋለሁ። ሙሃዬ ቀደም እንግዲህ ስራ ላይ ነበሩ። አሁን ከዛ ስራ ሶጥቼ እንዲያምረቦት ዘና ብለው እንዲያወሩኝ ነው ይፈልግ። ቀደም ነግረውኛል የህክምና ሙያ ላይ እንደነበሩና የህክምና ሙያ ብዙ ዘርፍ ነው ያለው። እና የርሶ ዘርፍ ምንድን ነበር? ምን ምን ታከናውኑ ነበር? ድሮ ወጣት ስላሉት ህይወቶት ስለምናወራ የወጣትነት ትዝታውን እስኪ መልሶ ያወሩኝ። አሁን እንግዲህ በህክምና ሙያ ከተቀጠርኩ በኋላ ማከናውናቸው አለቆች በመደቡኝ ቦታ ሁሉ ነው። በመደቡኝ በኦፕራሲዮን ክፍል ለብዙ ጊዜ ሰርቻለሁ፣ ወላድ ክፍል ሰርቻለሁ። የውጭ ሀገር ሰዎች ሲመጡ ጋይናኮሎጂስቶች፣ ጋይኒ አውት ፔሸንት የሚባላለው ኦፒዲ እሱ ጋር እነሱ ጋር ሰራለሁ። ሰርጂካል ሰርቻለሁ። በጀርመኖች ጊዜ ጀምሮ ነው እና ጀርመኖች ስራዬን እያዩ ውጤቴን እያዩ ከማገኘው ደሞዝ ይልቅን የእነሱ ስጦታ በጣም የሚጠቅም ነበረ። እንደሱ እያልኩ ስል በኋላ ይሄ አራቱ ማዕዘን በጦርነት በተወረረ ጊዜ ሴቶች ከወንዶች እኩል ናቸው ተብሎ ወደ ሴቶች ይዝመቱ ተብሎ እኔም ቆላ ደጋ ዳሞት ተመደብኩኝ። ከዚያ ክሊኒክ ጅጋ ክሊኒክ የሚባል ስሰራ ያልጨረስኩት ትምህርት ነበር። እዚያ ሆስፒታል ደብረ ማርቆስ የሚሰራ ሆስፒታል የሚሰራ ወርቁ አድማሱ የሚባል እሱ ቀየርኛ አለኝ። እሱ ተቀየሬ ደብረ ማርቆስ ሆስፒታል ደግሞ ሲሄድ አሁን እነሱ እዚያ ኦፕራሲዮን ነበር የሚመደቡኝ እና እኔ ከፈረንጆቹም ጋር ሀበሾቹም ጋር ከሁሉም ጋር አውትፔሽንቶች ጋር እነሱ ጋራ በቃ ስለምግባባም ነው። እኔ ሳልሆን አለቆቼ የሰጡኝ ሰርቲፊኬት አለ። ደብረ ማርቆስም ዶክተር ይሳቄ የሰጠኝ ሰርቲፊኬት አለ። ከዚያ እንዲያስሰራ አሁን በውጤት ተባለና ደግሞ ለአድቫንስ በፊት መለስተኛ ጤና ነርዳት ነበር ምሰራ ጀርመኖች ባሰለጠኑኝ ያም ሰርቲፊኬት አለኝ። በኋላ ደግሞ ባህር ዳር ፈለገ ሕይወት ጤና ሳይንስ የሚባል ኮሌጅ ነበር። እዚያ ኮሌጅ ደግሞ ገብቼ ዲፕሎማዬን ተምሬ ስጨርስ ዲፕሎማዬን ሰጡኝ። እዚያ እንደሄድኩ ተመልሼ ደብረ ማርቆስ እንደሄድኩ ወደዚህ ደግሞ ተቀየር የመጣሁ። ኦፕራሲዮን ክፍል ጠንካራ ሰው የሚያስፈልገው ሰው ነው። ከዚያ ሲስተር ማነው አዲስ አለም ካሴ አለቃችን ነበረች፣ ሜትረን የምትመድብ እሷ ናት። እሷ እዚህ ክፍል ባክሽን እንዳንቺ ያለ ጠንካራ ያስፈልጋል አለችኝ። እሺ ገባው። ብዙ ጊዜ ጡረታ እስከወጣ ድረስ ግን እዚያ ኦፕራሲዮን ክፍል አለቆች ጋር ጓደኞች ጋር ተግባብቼ በሳቅ በጨዋታ ትልቁን ስራ ሰፊውን ስራ በፍቅር እንሰራ ነበር። በቃ የበሽተኛው ቁስል እንደ ራሳችን፣ የበሽተኛው ህመም እንደ ራሳችን እንቆጥሩ ነበር። ወይዘሮ ዘርፌ ጋር እንደው ጊዜውን በትክክል መጥቀስ ባልሳሳት ከ1973
80ዎች መጀመሪያ ጀምሮ አብረን ሰርተናል። እስከ 1995 ድረስ እዛው ፈለገ ህይወት ተሰራ ነበር እኔ በአይን ህክምና ሙያ እና በዛ ጊዜ ወይዘሮ ዘርፌ ወይም ማይ ዘርፌ በዛን ጊዜው ተዝያለኝ ነውና የፈለገ ህይወት ሆስፒታል ኦፕራሲዮን ክፍል የኦፕሬሽን ቃ ዝግጅት ክፍል ነበር የሚሰሩት። ይሄ ኦፕሬሽን ቃ ዝግጅት ክፍል በጣም ጥንቃቄ ይፈልጋል። ምክንያቱም አንድ ቀዶ ህክምና ለመስራት የሚዘጋጀው ቃ በስነ ስርዓት መቀቀል አለበት። ከተቀቀለ በኋላ የሆነ የተሳሳተ ነገር ቢኖር በታማኝነት ተሳስተዋል ብሎ ማስወገድ ያስፈልጋል። እና እዚህ ላይ የሚሰማራ ሰው የሰው ህይወት ጠባቂ ነው። እና ወይዘሮ ዘርፌ የሚሰሩት እዛ ቦታ ነው የነበረው። በጣም ጠንካራ ሰው ናቸው። ሀቀኛ ሰው ናቸው። ስራ ሲጓደል ፊት ለፊት ለመግጠም ግድ የላቸውም። ሐኪም የለም፣ ተራ ሰው የሚባል የለም። ሁሉንም ይገጥማሉ። መስተካከል አለበት። ህዝብ በስነ ስርዓት መገልገል አለበት። ስራው በስርዓት መሰራት አለበት። ይሄ ባህላቸው ነው። ብዙ ጊዜ ችግር ያለበት ሰው ነው የሚመጣና ችግር ሲመጣ ክፉም ይደርሳል ደግም ይደርሳል። የነበራችሁ ትዝታ ምን ይመስል ነበር? እንግዲህ ለበሽተኛ የሚፈልገው አፕሮች ነው። አፕሮች ግን ተናዶም ይመጣል፣ ታሞም ይመጣል። ያን ሰው ቀስ አርገሽ ቁጭ አርገሽ መጀመሪያ ይዞት የመጣውን ቤተሰብ ከዚያ ትረጃለሽ። ከዚያ እሱን በሽተኛውን ትንሽ ኩል እንዲሆን ቀስ እንዲረጋጋ ታረጊና በቃ ትመክሪዋለሽ፣ አድቫይስ ታረጊዋለሽ፣ በቃ ትረጅለታለሽ። በአብዛኛው በፍቅር ነው እኛ በሽተኛውን ታሞ የመጣውንም የምናድነው በፍቅር ነው። በቃ እሱን መስለን በመቅረብ ነው። የሚሰጣችሁ ምላሽ ምን ይመስል ነበረ? በሽተኛው ነው። አይ እኔ ብቻ አንድ ብቻ በሽተኛ ብቻ ነው ያጋጠመኝ። ኦፕራሲዮን እንደነገ ሊሆን፣ ያም በጀርመኖች ጊዜ ነው። ኦፕራሲዮን ሊሆን ሆዱን ይታጠብ ሸብ ይደረግ ተብሎ የታዘዘውን አብሮኛ ያለው ነርስ ይህን እንድሰራ አዘዘኝ። እሺ ሆዱ ስናጥባለሁ ብዬ ውሃ ሰው ምናምን አድርገሽ ያው እኔማ ይባላል አጠብኩና ሸቡን ለማድረግ ቤሰውን እየሳሄድ በጥፊ ቆርጣለት ቆርጣ በጥፊ አያመተኝ አረሰውም። እንደውም ወላዶች ሲመጡ እሷና ሲባል ደስ ይላቸዋል። ዳስሳቸዋለሁ፣ የማርያም ስዕል በረክሲያቸው አደርጋለሁ። ዝም ብለሽ ያለ አደላ ስኮልቴሽን የሚባል እንደካነካ ነጋ ሳረግ እንደው እግዚአብሔር የመቤት እርዳታ ነው መሰል። ለመጀመሪያ ለሁሉም ነገር ለበሽተኛ አፕሮች ነው፣ አቀራረቡ ነው፣ አቀራረቡ ነው። እና ቶሎ ይወልዱልኛል። ስራ የገጠመኝ ለዚህ አድቫንስ ትምህርት ቤት ኮሌጅ ገብቼ ስማር ፕራክቲካል በምንሰራበት ጊዜ ኪዩባ ነርስ ነበረች፣ አዋላጅ ናት። አሁን አጋጣሚ እዚያ መደበውኝ ስሰራ ሂዝ ዲሄድ ብላ እንትን ውስጥ ጋርቤጅ ውስጥ ጣለችው ያን ህፃን። እንትኑን ፓልፔት ሲያደርግ አያቸዋለሁኝ። አሁን ያንን ልጅ ስትጥለው ሳወጣው ሂዝ ዲሄድ አለች፣ ሂዝ ዲሄድ አለችኝ። ዴት ሚትረ ያልኳት፣ ዴት ሚትረ ያልኳት፣ ኦኬ አለች። እና ዝም ብላ ነግሌት አደረገችኝ። እኔ ደግሞ ሰርኩና ተየብሎ ላይ ያረኩና ሎቪሊን የሚባል መድኃኒት አለ። ሎቪሊን እንግዲህ አንድ ህፃን ሲደክም ያቺ ሎቪሊን የምትባል መድኃኒት በዚህ በኮርዱ እንትን አለ። በቬኑ ሳይሆን በቬኑ በአርተሪው ሳይሆን ቬኑ አለቅት የምትመስል ናት። በዚያች ቀስ አድርጌ 0.5 ሲሲ ናት፣ 0.5 ሲሲ ስሩንጇም እንደዚያው። በዚያች አድርጌ ያችን ሎቬሊን ሰጠሁት፣ ያችን ሰጠሁት እና ማሴጅ አረኩት ሀርቱን። አሁን ይህን ኤክስፔሪንስ ያገኘው ተጀርመኖች ነው። አሁን ይሄ ማውዝ ቱ ማውዝ ኬርም ይባላል። አፎ ላይ ጎስት አረግና ያልቸፍቱን ማሴጅ ማረክ ነው እያልክ ማሴጅ ታደርጊና እንደገና ትንሽ ሀርት ፒት ስትሰሚ ልጁን ትዘቀቂና ሁለት እግሩ ነው ዘቅዝቀሽውን እኮ ሁለት እግሩ መታ መታ ታደርጊና እዚያን ጋለሽ ቸስቱን ሽት ሽት ታደርጊው ሂስክራይ
ፋንታስቲክ አለች። እሷም ፋንታስቲክ ፋንታስቲክ አለች። እና ጉድ ኤክስፒሪየንስ አለች። አሁን እርሶ እዚህ ለመድረስ መቼም ሁሉ ነገር አልጋ ባልጋ ሆኖ አይደለም ሰው እዚህ የሚደርሰው። እና እንደው በልጅነቴ እነዚህ እንዳገቶች አልፍ ያለው የሚሏቸው ነገር ካሉ ከሀገር ሀገር መቀያየር አለ፣ የስራ ከቦታ ቦታ የስራ መለዋወጥ አለ፣ ከክፍል ክፍል ስንቀያየር እንኳ የሚሰማን ስሜት አለ። እና ያን ስሜቶት ምን ይመስላል እስኪ ያጫው። አንድ ጊዜ እዚሁ ጤና ሳይኮሎጂ እየተማርነ እኔ እውነት እግዚአብሔር በሚያውቀው አላሰብኳቸውም። ለካ ሶስታቸው ይጣላሉ፣ እኔ ይላሉ። እኔ ሳላውቅ እነሱ ተደባድበው ተጋምሰው ታስረዋል። አሁን ጠዋት ሲሄድ የዶክተር አስጎዶ ሚስት ሜዲካል ኤንድ ሰርጂካል ነበር የምታስተምረን። ሲስተር ገዳሚቱ ደግሞ የሚሴች ነው እንግዲህ ማዘር ኤንድ ቻይልድ ኬር። አሁን ሳቁብኝ። ስሄድ ምን ሆኜ ነው እንትን ስል ምን ነው አደባደብሻችሁ? ማንን በየንና ደግሞ ማን ነው አለችው። ምን አድርጌን እኮ ያለው ከዚህ ነው እናንተ ቤት እዚህ ትምህርት እየተጠቀ ተከራይቼ ነው ያለው። የት ሂጅ ብል ታስረዋል እኮ ሶሳቸው ተጋምሰው ተደባድበዋል። አፈርኩኝ፣ መሄጃው ጠፋኝ። ያንን እንደዚህ ያስቸግራሉ ሰዎች ገና ሳላውቃቸው እነሱ ይጣላሉ። የሙያ ፍቅር ማ ልጅ ፍቅር ማ ወተት ነበር፣ መከባበሩ ነበር። አብሮ እንደው በልተሽ እንኳን ዝም ብዬ ጉርሾ ይበቃሽ ነበር። በሞቴ ችልቢል በሞቴ ችልቢል ነበር ነበር የሚባል እንደው ትልቅ ፍቅር ነበር። ማህበር በማህበር በመድኃኒዓለም ስም በማርያም ስም ማህበር እየገባል ሰብሰብ ብለን ነበር ምን በላ ምንጫወት። ህልብ ነበር ደግሞ እንደው ሽንገላ አይደለም ህልብ ይጫወት ነበር። ፍቅሩ ከባድ ነበር። ኑሮው ጥሩ ነበር። በረከቱ ጭራሽ በረከቱ ጥሩ ነበር። አንድ ቆይታ በጣም ጥሩ ነበር። አሁን ሁሉ ነገር ተቀይሯል። ኦፕሬሽን ክፍል የሚሰራ ሰው ደግሞ ሻይ ረፍት አለው። ምክንያቱም ብዙ ሰዓት ስለሚቆም ሻይ መውሰድ አለበት፣ ያለ እዚያ ራሱ ይወድቃል። እና በዚያ ሰዓት ቁጭ ሲባል አዝናኝ ናቸው። እና እንዴ ከማረሳቸው ቀልዶቻቸው ስለ ፍልስፍና እያወሩ ነው። እና የጀርመን ሂዶ አንድ ተምሮ የመጣ ሰው ብለው ያጫውቱናል። ስለ ማርክሲዝም ሌኒኒዝም ያስተምራል። እና እኛ የመጣ ነው ከዝንጀሮ ነው ብለው ይላል ሰውየው። እና ጠያቂው ታዲያ ከዝንጀሮ ከመጣን ጅራታችን የት ሄደ ብሎ ጠይቀዋል። አይ ይህን መግለጽ ስላልቻለ እሱማ ስንፏቀቅ ተቆረጠ አለው። እነዚህ እንግዲህ ከሚያዝናኑ ቀልዶቻቸው፣ ቀልድ ይችላሉ፣ ስራ ይችላሉ፣ ሀቀኝነት አለና እንግዲህ ጊዜውም ረዝሟል። ከብዙ በትንሹ ላስታውስ የምችለው ይሄ ነው። ታታሪ ሰራተኛ እንደሆኑ ተነግሮኛል። እና ብዙ ጊዜ ለታታሪ ሰራተኛ ደግሞ መገለጫው የሰዓት አጠቃቀም ነው። እና የእናንተ የሰዓት አጠቃቀም ምንድን ነው የሚመስል የነበረ? እኛ አሁን ሰዓቱን አይደለም የምናየው፣ ስራው ማለቁን ነው። በእኛ ጊዜ አንድ ዶክተር 8 ኦፕሬሽን ያደርጋል፣ ጋይናኮሎጂም ያመጣል፣ ኦፕታልሞሎጂስትም አይን ያመጣል። ፕሮግራም አላቸው፣ ሰርጀንም አለው እስኬጁል አውጥቶ የሚያመጣው እና በዚያ እስኬጁል መሰረት ይመጣል። በዚያ እንሰራለን። ኢንስትሩሜንትም ሆነች ታገለግያለች፣ ሁኝ አገልግያለሁ። አሲስትም ሁኝ አገልግያለሁ። በስራዬ ብቻ እኮራበታለሁ። ያው ሰርተፊኬት እዚያ ይመሰክርልኛል። አዎ። ግን አሁን እናንተ ብዙ ጊዜ ጊዜያችሁን ይፈልጋል። ለምሳሌ 11 ተኩል የምትወጡ ከሆነ ስራው ሳያልቅ ቀርቶ እስከ 1 ሰዓት እስከ 2 ሰዓት ልታመሹ ትችላላችሁ። እና በሰዓቱ ወጣት እያሉ የነበረው ስሜት ምን ይመስል ነበር? እንዲያው ሰዓቱን አይደለም እኛ የምናየው የስራውን ማለቅ ነው። የሰዓቱን ማለቅ ሳይሆን የስራውን ማለቅ ነው። ምክንያቱም ሪሃብሊቴትም ታደርጊው እኮ በሽተኛው ነው። እና እኛ ደግሞ ሰው ነው የምናመርት፣ ሰውን አድነን ለምርት እንዲበቃ ማድረግ ነው እንጂ ስለ ሰዓቱ እንትን የለም። አዳሪ በምንሆን ጊዜ፣ ትርፍ ሰዓት በምንሰራ ጊዜ የሚሰጠን እንትን አለ፣ የትርፍ ሰዓት። ያለበለዚያ እኔ አሁን ሰዓት የደርሳለች እና በዚህ ትዝኖት የኩንትራት እኮ እና ስራውም ሳይሆን ስራውን ማለቁን ሳይሆን
ማነው ሰዓታችን ማለቁን ሳይሆን የስራው ማለቅ ነው። ፍቅሩ ራሱ ያሰራሻል። የነበረው ፍቅር እንዴ መረዳዳት ስራው ከባድ ስለሆነ የመሰልቸት አይነት ባህሪ አታሳዩም ወይ በሰዓቱ? ወገንሽ ቆኖ ታሞ ይመጣ ወገን ይሰልቻል። የታሞ ይመጣ ወገን ነው አዱንም የሚል ነው ይመጣ። ይሄው ስራ ነው ያን ይወተሉ ስራ ለመተካት መስዋዕት ማረጋል እንኳን ሰዓት ሌላ። አሁን አንድ ሰው ካንድ ሰው የተለያየ ነው መቼም እንደ ባህሪያችን እንደ ሙያችን እንደ ትምህርት ደረጃችንና አንዱ ካንዱ የመማማር ዘዲያችሁ ምን ይመስል ነበር? ተማማሩ ነበር ወይ በወጣትነት ጊዜያችሁ? እኛ ባይነ ምን ማማራለን ስተት ሲኖር ሀካዳችን ጀምሮ ጫማችን ምን አርገው ጫማ የማይጮህ ነው። ስተት እንዳንሰራ እንተራረማለን። ባይን ባፍ የለም አፋችን ቆብ በማክስ ታሽጓል። ባይን እንትን እንላለን። ለብቻ ስተት ሲኖር ስሳችን እንረዳዳለን። ስተት ከሰራን ድካም አንዱ ደክሞት እንትን ካለ ትረጃጃለሽ። ነፍሰ ጡር ነሽ አንቺ እኔ ቤቴን አልሄድም ከደከመሽ እንረዳዳል እንላለን። እኔ እንደውም ለዚህ የታወቅኩ ነኝ። ትርፍ ሰዓት የሰራሁበትንም ለሰዎቹ እረፍት ሰጥ ነበር። እኔ ልጅነት ጀምሬ ይኸውልሽ መልፋት እንደው መስራት ለምዶብኝ ዛሬም ሁሉ እንደምታይኝ ነው። በቤቴም ሰራተኛ የለኝም። እኔ ነው የምሰራው በየደብሩም። ይኸውልሽ 1 ሚሊዮን ተኩል ብር ያስገባሁት ያው እንዳለሽ ወረቀቱ እየደብሩ እና ደስ ይለኛል። ብቻ መስራት ደስ ይለኛል። ያንን የታታሪነት ልምድዎን እንዴት ነው ያገኙት? ሰርቼ ውጤቱን በማየው ነው። እንግዲህ በምንም ተነስቼ ነው እዚህ የደረስኩት። በጀርመኖች በነበሩ ጊዜም ስሰራ ጥሩ ውጤት ጥሩ እንትን ካሳየሁ ቅዳሜ ሁላችን እንሸለም ነበር። ያ እንዳድግ ያገኛል። አንድ ነገር ትንሿን ስጭ። አያያዝ ደግሞ ጥሩ ነው። ማወቅ ያስፈልጋል ፕላን ማድረግ እና እኔ ልምዱን ያገኘሁት ሰርቼ በማገኘው ውጤት ነው። እና ደግሞ የምኖረው አቅሜን አይቼ ነው አቅሜ ነው። እና ስራ ያሳድጋል። ልጆች አሉት? አሉኝ። ስንት ልጆች ናቸው ያሉት? 3 ሴት 1 ወንድ። እንደው ስራው ላይ ውጤታማ ነው እና ልጆችን ሲያሳድጉ ጊዜ አላጡም ያልተቸገሩም? እስኪ ስለ ልጅ አስተዳደግዎት ነው። ልጆችን ሳሳድግ ልጆቼ ደግሞ ከእናት ፈቃድ ከአባት ፈቃድ አልወጡም። አሁን የአባታቸው ሞቶ እንጂ አብረን ያሳደግናቸው ተማሪዎች ናቸው። በዲግሪም በዲፕሎም የተመረቁ ናቸው። አሁን እጭ ዲግሪ ናት። ይህች ታናሽ ማስተሬት ናት። ሌሎች ዲግሪ ናቸው። ትምህርትን እኔ ጥቅሙ ስለማውቀ በመማሬ እነሱ ደግሞ እንዲማሩ እፈልጋለሁ። ሁላችሁም እዚሁ ነው ያሉት? ትንሽ መጨረሻ ይቶ አሜሪካ ናት። 3ቱ አዲስ አበባ ናቸው። ቤት አላቸው፣ ኑሮ አላቸው፣ ትዳር አላቸው። በቃ ፋሲሊቲያቸው የተሟላ ነው። ኤኒዌይ እነሱን ሲያሳድጉ ስራዎት ላይ ጫና አልተፈጠረም? እንዴት ያስኬዱት ነበር? እስኪ ያጫውት። ከስራ ስመጣ ትንሽ አረፍልና እሰራለሁ። ከቤት ያሉትን ሰራተኞች እኔ እየሰራሁ ነው የማሰራቸው። እነሱ እያሉ እኔ እየሰራሁ አሰራቸዋለሁ። ምንም እንትን የለም። ልጅሽን ደግሞ አንቺ ካልጎበኘሽው፣ አንቺ ካልተከታተልሽው ችግር ነው። ቤትንም እንደዚያ ነው እና ችግር አልገጠመኝም። በእኛ ጊዜ ደግሞ ወተቱም ርካሽ ነው። ሁሉም ርካሽ ነው። ሁሉም ያልተቀላቀለ ነው። ወተቱ ንጹህ ነው። ሁሉም ንጹህ ነው። ያለምን ችግር ነው ያደጉት ልጆች እና ዛሬ ራሳቸውን ችለው ቤተሰብ ይመራሉ። ለጊዜ 10 ደቂቃ እንኳን በከንቱ ብትሄድብኝ አልወድም እና የሚቆጨኝ ነገር የለም። እኔ እውነቴን ነው። በጭራሽ እንግዲህ ሰዓት ታያለሽ እዚህ ቁጭ ብለህ አሁን አላነሰኝም። ይህ ኑሬ ላይኛውም ቤት ደግሞ ኑሮ ስለማስብ እዚህ አጀ በየደብሩ እየሄድኩ ሎሚ እየሸጥኩኝ ካርኔ እያስቆረጥኩ እንዲያ እያልኩኝ እንደገና ደግሞ ይኸውልሽ 60 ኪሎ በየሳምንቱ መጋገር ማብካት ቀላል አይደለም፣ ከባድ ነው። እሳቱ ራሱ ላቡ ራሱ ዋጋ አለው። እንደው እንኳን ሰራሁት እንደው በልጅነቴ እንኳን ይሄን አደረግኩ የሚሉትም ለወጣቶች መማሪያ የሚሆን ነገር ካለ እሱን ያጫውታል። አዎ፣ ምንም ያጋጥመኝ ምንም ሁሉም ደልቶት አይኖርም። ምንም ያጋጥመኝ ያንን ዛሬ ነገ ዛሬ አይደለም እተዋለሁ። ትዕግስትንና ተስፋን ሰንቆ ለነገው ደግሞ መዘጋጀት ነው እንጂ ዛሬ በትንሹ አልከፋም፣ በትንሹም አልደሰትም፣ ነገ ሌላ ቀን ነው። እንደሱ ነው የምለው። እና ወጣቶች ተስፋ መቁረጥ ጥሩ አይደለም፣ መስራት ነው፣ መሞከር ነው፣ መሞከር እና
እኔ በእድሜ ሰርቼ ነው ያደግኩት። አሁንም እሰራለሁ። 76ኛ ዓመቴን ይዣለሁ። የምቆጨውም የለኝም። ተማሪዎች እንደኔ እንዲሆኑ እነሱን ግን የዛሬ ልጅ ሰነፍ ነው። እኔን የዱሮ ቅቤ ይሉኛል፣ የዱሮ ስጋ ይሉኛል። አሁን እንጂ እንደው ዝም ብሎ አባባል ነው እንጂ ይህ አይደለም። ተነሳሽነቱ ነው ዋናው። ሐኪም ስለሆንኩ በጣም ደስ ያለኝ ነገር ይሄን በማድረግ የሚሉት እንደው ሐኪም ስለሆንኩ ይሄ በመደረጉ ብለው በስራው ያዘኑበትም ቀን ካለ ያጫውቱኝና ፕሮግራማችን እንቋጭ። ያዘንኩበት ያለ አንዳንድ ተታከሙ ከዳኑ በኋላ መግቢያ ያጡት ሰዎች በመግቢያ አተው ሲያለቅሱ ያሳዝኑኛል። እና ከዚያ እንለማመንና ከዚያ ያሉትን መሳፈሪያ እንሰጣቸዋለን። ሌላው ተጨንቃ የነበረችው እርጉዝ በሰላም ወልዳ አቅፋ እየሰማች ስትል ደስ ይለኛል። ሆዱ እንዲተነፍቶ መጥቶ ኦፕሬሽን ተሰርቶለት በቃ ሄላ አርጎ ሲሄድ ደስ ይልሻል። የስራሽ ውጤት ነው። ኦፕራሲዮን ደግሞ በምንሰራ ጊዜ ሰርጀኑ ያው ይቀዳል አይደል? አንቺ እንትን ማለት ነው ስፖንጅ እያደረግሽ ደሙን እያቆምሽ ክሩን ሲሰፋ እየቆረጥሽ እንትን ትያለሽ። ከዚያ ከመረሽ በፊት ግን ጎዟ ትቆጠራለች። እዚያ እንዳይቀር ጎዟን ትቆጥሪያለሽ፣ ኢንስትሩሜንትሽን ትቆጥሪያለሽ። እዚያ እሱ ተሰርቶለት ድኖ ስታየው ደስ ይልሻል። አመሰግናለሁ። ተመልካቾቻችን እንግዲህ ከሙሀይ ዘርፌ ቤት የነበረኝ ቆይታ የተከታተላችሁትን ይመስል ነበረ። አዝናኝም አስተማሪም ቁም ነገር እንዳገኛችሁ እምነቴ ነው። ሳምንት በሌላ እንግዳ ጠብቃችኋለሁ። መልካም ሳምንት። Thank you.